ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በጣም አሳዝኖኛል፣ በጣም አስገርሞኛል። ምክንያቱም ያስገረመኝ ምክንያት መኖር እየተቻለ ለዚህ ደግሞ ለማታልፍ ቀን ለማታልፍ ዓለም ለማታልፍ ቀን ይሄን ያህል ራስን ማጥፋት ትንሽ አይከብድም እንዴ? ነገ እኮ የተሻለ ነገር ይኖርሽ ነበር። ራስሽን ከማጥፋትሽ የተሻለ ነገር ይኖር ነበር። ነገሮች ደግሞ በመነጋገር ይፈቱ ነበር። ገባሽ? ሰው አሁን ሞትሽ፣ አንቺ ማንን ጎዳሽ? ራስሽን። ሁሉም ባለበት ይቀጥላል። ይሄ ባልተብየውም ይቀጥላል፣ ልጅሽም ይቀጥላል፣ ህይወት ትቀጥላለች። አንቺ የራስሽን ህይወት ስላቆምሽ ማለት ነው ህይወት አትቆምም፣ ወደፊት ትራመዳለች። ግን አንቺ በገዛ እጅሽ የራስሽን ህይወት አጨለምሽ። እንግዲህ ሞት በቃሽ አታርገኝ የሚባለው ተረት አንዳንዴ እውነት ነው። ስለዚህ እኔ በጣም አዝኛለሁ። እንደ ሰው ስንት ህይወት ስንት ውጣ ውረድ አልፋ መታ ዛሬ የተሻለ ነገር ላይ ስትደርስ ራሷን ማጥፋቷ እንግዲህ የራሷ ችግር ይኖራል ከጀርባዋ፣ የኛ ማናቀው ዳር ላይ ሆነን ያየነው ነገር ነው እንጂ ውስጥ ላይ ገብተን የምታውቀው እሷ ብቻ ናት። ጉዳቷን፣ ቁስሏን። ወንድ ደግሞ ቢሄድ ከበደ ቢሄድ ጫላ ይመጣል፣ ጫላ ቢሄድ አበበ ይመጣል። ለወንድ ብለሽ ራስሽን ማንጠልጠልሽ እኔ በዚህ ሞተሽም እረፍት አይኖርሽም። ገባሽ? የተሰጠን እኛ ህይወታችን አደራን የተሰጠን አደራ። በተሰጠን አደራ ደግሞ አደራችንን ጠብቀን እሱ በፈቀደው ሰዓት መጥቶ እንዲወስደን ነው እንጂ እኛ በገዛ እጃችን የተሰጠንን አደራ ማቋም ወይንም ደግሞ ማስወገድ አንችልም። ብዙ ጊዜ ራሳችሁን የምታጠፉ ሰዎች ከራስ ማጥፋት ማለት ነው ብዙ ችግር አለ። ምድር ላይም ሳይመቻችሁ ሰማይ ላይም ሳይመቻችሁ ይሄ ከባድ ነው የሚሆነው። እንግዲህ ምቾቱን ማንም አይቶ ያየው የለም፣ ቦታ ላይ የሆነ ሰው የለም። ስለዚህ እናንተ ግን የተሻለ ነገር ሊኖራችሁ አስበሽዋል። ሊስትሮ ስጠርግ ይኖረሻል፣ በረንዳ ስተኝ ይኖረሻል። ከልጅነት ጀምሮ ህይወትሽ ውጣ ውረድ የሞላበት ነበር። አሁን ደግሞ ነገሮች ተቀይረው እፎይ የምትይበት ወይንም ደግሞ የተሻለ ኑሮ ላይ ነበርሽ። ቲክቶክ ላይ ወደ 800,000 ተከታይ አለሽ። እርግጥ ይኸውልሽ ሚዲያ ላይ ስንወጣ ወይንም ደግሞ ብዙ ገና ልትወጡ ያሰባችሁት ሚዲያ ላይ ስንወጣ አንድም ልንሰደብ፣ አንድም ልንንቋሸሽ፣ አንድም ደግሞ ሰው ሊቀበለን ነው እንጂ ሚዲያ ላይ ራሱ አልጋ ባልጋ የለም። ነገሮች እንደኛ እንዳሰብናቸው ላይሄዱም ይችላሉ። እኛ ባልናቸው መንገድም ላንጓዝ እንችላለን። ስለዚህ እባካችሁን ህይወታችሁን በራሳችሁ እጅ ያለች ይመስላችሁና ራሳችሁ የምታጠፉ ሰዎች ነገ የተሻለ ነገር ይኖራል። ነገ ከዚህ የበለጠ ወይም ደግሞ ከዚህ የተሻለ ነገር ሊኖር ይችላል። ትዕግስት ይኖራችሁ። ትዕግስት ከምንም በላይ ትዕግስት ነውና ትዕግስት ይኖራችሁ። ስለዚህ ትዕግስት ከሌላችሁ ደግሞ ምንም ነገር ማለፍ አይቻልም። እኛ ሀበሻ ስንባል ከተፈጠርን ጀምሮ ህይወታችን በፈተና የተሞላ ነው። ከቤተሰቦቻችን ጀምሮ የወረስነው ይሄ ፈተና ነው። ስለዚህ ይህንን ፈተና ደግሞ በድል መውጣት ነው እንጂ ራስን ማጥፋት እኔ ተገቢ ነው አልልም። ለማንኛውም እንግዲህ ለቤተሰቦችሽ ለዚህ ባልተብዬም እንግዲህ መጽናናቱን ይስጠው። ምን ይባላል እንግዲህ ቁስሎ ከየትኛው ጋር ተቆስለሽ ከየትኛው ጋር ብሶብሽ እንደሆነ የምናውቀው ነገር የለም። ያው ዳር ላይ ያለ እንዳልኳችሁ ይፈርዳል። ውስጡን የምታውቀው ባለቤቷ ብቻ ናት። ስለዚህ እንግዲህ ነፍስሽን ይማረው። አልሞሄም በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል ባይ